2017 አዲስ አመት በሰላም አደረሳችሁ አደረሰን። የዛሬን የበዓል ዝግጅታችን የምናስተላልፍላችሁ ከዚህ ከካናዳ ቶሮንቶ ላችን ሜቶድ ነው። ለደታ አካባቢ ነው እንደማንኛውም የአዲስ አበባ ወጣት ወየህ ወየህ እንጨፍራለን፣ እግር ኳስ እንጫወታለን። ዘመቻማ ሄደ ቤትማ አልገባ። ከዛሬ 57 ዓመት በፊት ጀምረን አብረን አድገን ተምረን ለዚህ ደርሰናል። ታነጸን ያክል ነው ፍሬ እግዚአብሔር ነበረ ነው የተረዳ ዘመን ለኛ ዘመን ይወረ ነበር። ዛሬ የኢትዮጵያ ቀን ነው። መልካም አዲስ ዓመት ኢትዮጵያ ሕዝብ በሙሉ መልካም አዲስ ዓመት እንኳን አደረሳችሁ መላ ኢትዮጵያ ሕዝብ ሃፒ ኒው ይር! መልካም አዲስ ዓመት!